አመሰግናለሁ ሸዋዬ ጤና ይስትልኝ አድማጮች ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና ነሆ የፌዴሬሽን ምክር ቤት የደቡብ ኢትዮጵያ ክልልን የፌዴሬሽኑ 12ኛ ክልል ሆኖ እንዲደራጅ ወሰነ በአማራ ክልል የሸዋ ሮቢት ከተማ የሰላምና ጸጥታ ኃላፊ የነበሩት አቶ አብዱ ሁሴን ትናንት ማክሰኞ በደረሰባቸው ጥቃት ተገደሉ ግጭት በተንሰራፋበት የሱዳና ዳርፉር ግዛት የከፋ ሰብአዊ ቀውስ እንዳይከተል ማስጋቱን ኢንተርናሽናል ሪስክ ኮሚቴ አሳሰበ እስራኤል በኃይል በያዘችው የዮርዳኖስ ምራባዊ ዳርቻ ጄኒን ከተማ በሁለት አስርተ ዓመታት ውስጥ ግዙፍ ነበር የተባለለትን ወታደራዊ ዘመቻዋን ማጠናቀቋን አስታወቀች ሩሲያ የጥቁር ባህር የእህል ዝውውር ስምምነት እንዲቀጥል የአገሪቱ የግብርና ባንክ ከዓለም አቀፉ የገንዘብ ዝውውር ስርዓት ወይም በእንግሊዝኛ ምንጻሩ ስዊፍት የክፍያ ስርዓት መመለስን በቅድመ ሁኔታ አስቀመጠች ዜናውን በዝርዝር የፌዴሬሽን ምክር ቤት የደቡብ ኢትዮጵያ ክልልን የፌዴሬሽኑ 12ተኛ ክልል ሆኖ እንዲደራጅ ወሰንም ምክር ቤቱ ዛሬ በአካሄደው መደበኛ ስብሰባ በቅርቡ በተከናወነው ህዝብ ውሳኔ መሰረት የስድስት ዞኖችና ምስት ልዩ ወረዳዎች የተካተቱበት የደቡብ ኢትዮጵያ ህዝቦች ክልል በሚል ስያሜ እንዲደራጅ በሙሉ ድምፅ አጽድቋል በውሳኔው መሰረት የጌዲዮ ወላይታ ጋሞ የጎፋ የኮንሶ የደቡብ ኦሞ ዞኖች እንዲሁም የቡርጂ አማሮ ደራሼ የባስኬቶ ና የአሌ ልዩ ወረዳዎች በአዲሱ ክልል ውስጥ ይደራጃሉ ነባሩ የደቡብ ክልልም የፌዴሬሽኑን ውሳኔ እንዲያስፈጽም በውሳኔው ተመላክቷል የፌዴሬሽን ምክር ቤት ባለፈው የናሴ ወር ከዞኖቹና የወረዳ አደረጃጀቶቹ የቀረበለትን በክልል እንደራይ ጥያቄ ተቀብሎ ህዝበ ውሳኔ እንዲደረግበት መወሰኑ ይታወሳል ከወላይታ ዞን ውጭ ያሉ ዞኖችና ልዩ ወረዳዎች በክልል መደራጀቱን አስቀድመው አረጋግጠዋል የወላይታ ዞን በመጀመሪያው ዙር ተፈጽመ በተባለ የድምፅ አሰጣት ጥሰት በድጋሚ የህዝበ ውሳኔ ድምፅ እንዲሰጥበት መደረጉም መደረጉም እንዲሁ ይታወሳል በዚሁ መሰረት ባለፈው ወሰን 19 ቀን 2015 ዓም ይፋ በተደረገ ውጤት መሰረት የወላይታ ዞን በክልል የመደራጀቱን ጥያቄ በአብላጫ ድምፅ አጽድቋል በአማራ ክልል የሸዋሮ ቤት ከተማ የሰላምና ጸጥታ ኃላፊ የነበሩት አቶ አብዶ ሁሴን ትናንት ማክሰኞ በደረሰባቸው ጥቃት ተገደሉም ከትናንት በስቲያ ማክሰኞ በተመሳሳይ ምስራቅ ጎጃም የደጀን ወረዳ ሁለት የፖሊስ ኃላፊዎች ከአንድ ግለሰብ በተተኮሰባቸው ጥይት ተገድለዋል የሸዋ ሮቢት የሰላምና ጸጥታ ኃላፊ የነበሩት አቶ አብዶ ሁሴን ጥቃቱ የደረሰባቸው በመስሪያ ቤታቸው አካባቢ እንደነበር ዶቸቨላ ያነጋገራቸው አንድ የከተማው ነዋሪ ተናግረዋል ጥቃት አድራሾችም ተሰውረዋል ያልታወቁ ሰዎች መተው ተሰውረዋል አዎ ሞቷል ከቢሮ አካባቢ ላይ ነው እንግዲህ ከቢሮ ሲወጣ የሆን ወደ ቢሮ እንትን ሲሆን አስራ አንድ ሰዓት አስራ አንድ አስር ጉዳይ ምናምን አካባቢ ብቻ አስራ አንድ ሰዓት አካባቢ ላይ ነው ግል መኪና አለው ግሉ መኪና ይዞ ወደ ቢሮ እየገባ ይሁን ከቢሮ እየወጣ ይሆን እዚያው ቢሮ አካባቢ ላይ ነው የአቶ አብደ ሁሴንን መገደል የሸዋሮ ቤት ከተማ አስተዳደር አረጋግጧል በሌላ በኩል የአርጎባ ብሔራዊ ዲሞክራሲያዊ ንቅናቄ አብዴን ፓርቲ ሊቀመንበር አቶ ሐሰን መሐመድ በፓርቲያቸው አመራር ላይ ግድያ መፈጸሙን አረጋግጠው የተሰማቸውን ሐዘን ገልጸዋል በጸጥታ ስራ ላይ እያሉ ማንነታቸው ካልታወቁ ግለሰቦች በተተቀውተ ጥይት ህይወታቸው አልፏል አቶ አብዱ አምስት አመት አያርጎባን ህዝብ ወክለው ፓርላማ የነበሩ በ2013 ዓ ም በነበረው ምርጫ የአብዴን የፓርላማ እጩ የሆኑ አታሪ ጀግና ወሳኝ አባላችን ነበሩ አቶ አብዱ ለህዝብ ሲሉ የተሰዉ ቢሆንም ለቤተሰቦቻቸው ለወዳጆቻቸው የተሰማንን ሀዘን እንገልጻለን መጽናናቱን ሁሉ እንመኛለን ይህ በእንዲህ እንዳለ ከትናንት ምስራቅ ጎጃም ዞን የደጀን ወረዳ ፖሊስ ጽፈት ቤት ኃላፊ ና የወረዳ ወንጀል መከላከል ኃላፊ በአንድ ግለሰብ መገደላቸውን የባህር ዳር ወኪላችን አለም ነው መኮንን ዘግቧል በክልሉ የተለያዩ አካባቢዎች ለደረሰው ተከታታይ ጥቃት እስካሁን በይፋ ኃላፊነት የወሰደ ወገን የለም በትግራይ ክልል ተፈናቃይ አርሶ አደሮች ወደ ቀያቸው አለመመለሳቸውና የግብርና ግባቶች እጥረት በክልሉ የግብርና ስራ ላይ በከፍተኛ ደረጃ አሉታዊ ተጽዕኖ ማሳደሩ ተገለጸ የክልሉ ግብርና ቢሮ በአመቱ የምርት ዘመን ከ23 ሚሊዮን ኩንታል በላይ ምርት ለመሰብሰብ ቢያቅድም በተጠቀሱ ችግሮች ምክንያት እቅዱን ማሳካት እንደሚሳነው ነው ገልጿል ከምዕራባዊ ትግራይ ዞን ተፈናቅለው በሽሬ መጠለያ የሚገኙ አንድ አርሶ አደር እንዳሉት መጠለያ ውስጥ እንዳሉ የግብርና ጊዜ ያለፈባቸው መሆኑ አሳስቧቸዋል ተስፋ ነበረን እንዘራለን ወደ ቀያቸው ትመለሳላችሁ በሚል ትንሽ እንቅስቃሴ ነበረ እና አሁን አልተቻለም አልሄድንም ያው ተስፋውም አሁን የጨለመ ነገር ይመስለኛል ዘንድሮ አሁን በዚህ ወቅት የአለማረ እርሳ ባለማረሳችን ምክንያት ለመጮ አመት በጣም በከፍተኛ ችግር ላይ እንዳለን ነው የምታየን የትግራይ ክልል ግብርና ቢሮ ለአመቱ የእርሻ ስራ ከሚያስፈልግ የአፈር ማዳበሪያ ውስጥ ከ20 ከመቶ ብቻ መግባቱ የአመቱን እቅድ ለማሳካት አዳጋች እንደሚያደርገው የቢሮ ኮሚኒኬሽን ዳይሬክተር አቶ ሚካኤል ምሩጽ ተናግረዋል መጽሔት ዝርዝሩን ይዟል ይህ ዶቸቨለ ነው ግጭት በተንሰራፋባት የሱዳኗ ዳርፉር ግዛት የከፋ ሰብአዊ ቀውስ እንዳይከተል ማስጋቱን ኢንተርናሽናል ሪስክ ኮሚቴ አሳስብም አለም አቀፉ የግብረሰናይ ድርጅት እንዳለው ባለፉት ሁለት ሳምንታት ብቻ ከ ሺህ በላይ ሰዎች ወደ ጎረቤት ሀገር ቻድ ተሰደዋል በኢንተርናሽናል ሪስክ ኮሚቴ በሱዳን የአስቸኳይ ጊዜ ዳይሬክተር ሚዊቲ ሙጋንጊያ ዛሬ እንዳሉት መፍትሄ ካልተበጀለት በዳርፉር ሁኔታዎች ወደ ለየለት የብሔር ግጭት እንዳይሻገሩ ያሰጋል ይህ ደግሞ በአካባቢው ሀገራት ተጨማሪ የስደተኞች ማኅበል እንዳያስነሳ ሌላ ስጋት ያስከትላል ብለዋል ባለፈው የሚያርዚያ ወር ዳግም በአገራሻው ግጭት ዘር ተኮር አስቀፊ ጥቃቶች መፈጸማቸውን ተከትሎ ከ190 በላይ ሰዎች ከዳርፉር ተሰደዋል ከ10 ዓመታት የተሻገረው የዳርፉር ግጭት ተቀናቃኝ የወታደራዊ ኃይሎች የበላይነት ለመውሰድ በማዕከላዊ የአገሪቱ ክፍል እያደረገው ካለው ጦርነት የከፋ ሰብአዊ ቀውስ እንዳያስከትል ከፍተኛ ስጋት አጭሯል ይህ በእንዲህ እንዳለ በሁለቱ የሱዳን ተቀናቃኞች መካከል እየተደረገ ያለው ጦርነት ተጠናክሮ መቀጠሉን የአይንማኞች ተናግረዋል በርካታ አካባቢዎችን ባዳረሰው የትናንቱ ውጊያ መዲናዋ ካርቱም ውስጥ የጦር አውሮፕላን ተመጥቶ መውደቁን የአይንማኞችን ጠቅሶ የፈረንሳይ ዜና አገልግሎት ዘግበዋል እስራኤል በኃይል በያዘችው የዮርዳኖስ ምዕራባዊ ዳርቻ ጄኒን ከተማ በሁለት አስርተ ዓመታት ውስጥ ግዙፍ ነበር የተባለለትን ወታደራዊ ዘመቻውን ማጠናቀቋን አስታወቀች በሁለቱ ቀናት የእስራኤል ወታደራዊ ዘመቻ የተገደሉባቸውን 12 ሰዎች ለመቅበር በሺዎች የሚቆጠሩ ፍልስጤማውያን በጄኒን ከተማ ተሰባስበዋል በመቶዎች የሚቆጠሩ የእስራኤል ወታደሮች በድሮን እና ቡልዶዘር በታገዘ ወታደራዊ ዘመቻቸው በማዕከላዊ ጄኒን መሽጓል ካሉት የፊልስጤማውያን ታጣቂ ቡድን ላይ አነጣጥረዋል በዘመቻው አንድ የእስራኤል ወታደር ተገድሏል የእስራኤል ወታደሮች ጄኒን ውስጥ ዘመቻ መክፈታቸውን የተቃወመ አንድ ፊልስጤማዊ ቴላቪቭ ውስጥ በተሽከርካሪ ባደረሰ አደጋ ሰባት እስራኤላውያን ላይ ጉዳት ሲያደርስ ሁለቱ የከፋ ነበር ተብሏል እስራኤል የጄኒኑን ዘመቻ ዛሬ ጠዋት ማቆሟን ካስታወቀች በኋላ በሺዎች የሚቆጠሩ ፍልስጤማውያን በዘመቻው የተገደሉ ሲሆን ለመቅበር በአደባባይ መሰባሰባቸውን የፈረንሳይ ዜና አገልግሎት ዘግቧል የቀብር ስነስርቱ ከመፈጸሙ ሰዓታት አስቀድሞም ከጋዛ ሰርጥ በእስራኤል ላይ የሮኬት ጥቃት ተፈጽሟል ጥቃቱ ካለፈው የመያዛያ ወር ወዲህ የመጀመሪያው ነው ተብሏል እስራኤል ሁሉንም ሮኬቶች ማክሸፏን አስታውቃለች ለጥቃቱ ኃላፊነት የወስነ ወገን የለም በመጨረሻ ሩሲያ የጥቁር ባህር የእህል ዝውውር ስምምነት እንዲቀጥል የሀገሪቱ የግብርና ባንክ ከዓለም አቀፉ የገንዘብ ዝውውር ስርዓት ወይም በእንግሊዝኛው ምጻር ስዊፍት የክፍያ ስርዓት መመለስን በቅድመ ሁኔታ አስቀመጠች ሩሲያ ከቅድመ ሁኔታው አፈንግጠው የሚመጡ የእህል ንግድና ዝውውር ምክር ሐሳቦችን እንደማትቀበል አቋሟን ግልጽ አድርጋለች ቀደም ሲል ዩክሬን በጥቁር ባህር ወደቦቿ በኩል እህል ወደ ውጭ መልአክ የሚያስችላት ስምምነት ሊገባደድ ከሁለት ሳምንታት ያነሰ ጊዜ ብቻ ቀርቶታል ሞስኮ በትናንት ማክሰኞ ማሳሰቢያዋ የባንኩን ጉዳይ ጨምሮ በቅድመ ሁኔታ ያስቀመጠቻቸው ጉዳዮች አሁንም ድረስ ምላሽ እንዳልተሰጠባቸው ገልጻለች ነገር ግን የአውሮፓ ህብረት የሩሲያውን ሮዘል ኮዝ ባንክን ወደ አለም አቀፉ የክፍያ ስርዓት ስዊፍት ይመለስ ዘንድ በጉዳዩ ላይ እያጤነ መሆኑን የፋይናንሻል ታይምስ ጋዜጣን ጠቅሶ ሮይተርስ ዘግቧል በተጨማሪም የተባበሩት መንግስታት ድርጅት በሩሲያው ሮዝል ኮዝ ባንክ ና በአሜሪካው ጄቢ ባንኮች መካከል አማራጭ የክፍያ መንገድ ለመፍጠር የሚያደርገውን ጥረት ሩሲያ ውድቅ አድርጋለች የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛኮሮቫ እንዳሉት ሩሲያ ጊዜ የሚወስዱ እርምጃዎችን አትታገስም ይህ በለ ነው አድማጮች ዜናውን ለማብቃት ርዕሶቹን አንዳፍተል አስታውሳችሁም የፌዴሬሽን ምክር ቤት የደቡብ ኢትዮጵያ ክልልን የፌዴሬሽኑ 12 ክልል ሆኖ እንዲደራጅ ወሰነም በአማራ ክልል የሸዋሮ ከተማ የሰላምና ጸጥታ ኃላፊ የነበሩት አቶ አብዱ ሁሴን ትናንት ማክሰኞ በደረሰባቸው ጥቃት ተገደሉ ግጭት በተንሰራፋበት የሱዳን አድዋር ፉር ግዛት የከፋ ሰብአዊ ቀውስ እንዳይከተል ማስጋቱን ኢንተርናሽናል ሪስክ ኮሚቴ አሳስበ እስራኤል በኃይል በያዘችው የዮርዳኖስ ምዕራባዊ ዳርቻ ጄኒን በሁለት አስርት ዓመታት ውስጥ ግዙፍ ነበር የተባለለትን ወታደራዊ ዘመቻዋን ማጠናቀቋን አስታወቀች ሩሲያ የጥቁር ባህር የእህል ዝውውር ስምምነት እንዲቀጥል የአገሪቱ የግብርና ባንክ ካለም አቀፉ የገንዘብ ዝውውር ስርዓት ወይም በእንግሊዝኛ ምዕጻሩ ስዊፍት የክፍያ ስርዓት መመለስን በቅድመ ሁኔታ አስቀመጠች ዜናው በዚሁ አበቃ ጤና